سلام تینا استلن یا تکبرات شو تا ملکاشو چاچن سو سر راش است ولود به انگلیسی یا میز آره کن artificial intelligence ویم AI یه منلو به دیجیتال عالم آون آون یا عالم آچن حتی کلا اینکه سکاسه کاتاوی آنکه سکاش موتاری هنال تبلوی تبکان تکنولوژی زاری زاری کاملا یه میول باچه وزر فوچم یه سفوی گنجالو که کاملا از کات افر ساینس این تکنولوژی تکاملا یه عالم نو نگنجالن በባንክና የፋይናንስ ኢንዱስትሪው ይሄ አገልግሎት ጥቅም ላይ እየዋለ ይገኛል በሀገራችንም ይሄንኑ የአርቲፊሻል ኢንተለጀንስ ወይም ደግሞ ሰው ሰራሽ አስተውሎት በባንክና የፋይናንስ ኢንዱስትሪው እንዴት እንጠቀምበት በሚል ባለሙያዎች ለማነጋገር ጋብዣቸዋለሁ ባለሙያዎቹ ዶክተር ባካል ግዛቸው በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰርና በዩኒቨርሲቲው የአርቲፊሻል ኢንተለጀንስ ቸር ናቸው እንዲሁም አቶ ስዩም ዳምጠው በኢትዮጵያ ንግድ ባንክ የመረጃ ደህንነት ዳይሬክተር ናቸው እንግዶቼ እንኳን ደህና መጣችሁ እንኳን ደህና ቆየ እንግዲህ ወደ ጥያቄዎቹ እንሂድ በቅድሚያ አርቲፊሻል ኢንተለጀንስ ወይም ደግሞ ሰው ሰራሽ አስተውሎት ስንል ምን ማለታችን ነው እንግዲህ ያው አርቲፊሻል ኢንተለጀንስ ያው በሰው የተሰራ ለማለት ነው ኢንተለጀንስ ደግሞ በራሱ ወይ አስተውሎት ምን ነው የራሱ የሰው ተፈጥሮ ነው ስለዚህ አስተውሎትን ወይም ኢንተለጀንስን አትሪቢዩት እናደርገው ለሰው ነው ሰው ከሌሎች ፍጥረቶች የሚለየው በዚህ በማስተውሎ አስተውሎት በኢንተለጀንሱ ነው ተብሎ ይታሰባልና እንግዲህ ያን አስተውሎት ኢንሄረንትሊ የሰው የሆነው ነገር ለማሽን ስትሰጠው ሰው ሰራሽ አስተውሎት እንለዋለን አስተውሎት በራሱ ተፈጥሯዊ ነው ግዑዝ ለሆነው ማሽን ወይም ደግሞ የሴሚኮንዳክተርስ ኤሌክትሮኒክስ ያለውን ማሽን ወይ ኮምፒውተርም ራሱ ማሽን ነው ያኛውን ሊያስተውል የሚችል ማድረግ የሚል ጽንሰ ሐሳብ ነው ያለው እጨምሮ ነገር ካለ ምናልባት የሰው ሰራሽ አስተውሎት ልክ የሰውን ባህሪ ተፈጥሯዊ የሆነውን የሰውን ባህሪ ለማሽን ወይም ለኮምፒውተር መስጠት ማለት ነው እነዚህ ባህሪያቶች ምንድናቸው ካልን ለምሳሌ የመማር ባህሪ የማገናዘብ ባህሪ የሰውን ቋንቋ የመናገር ባህሪ ምልክቶችን አይቶ የመለየት ባህሪ እነዚህን ባህሪያቶች ለማን ይሰጣል ለኮምፒውተር ስንሰጠው ወይ አርቲፊሻል ኢንተለጀንስ ወይም ደግሞ ሰው ሰራሽ አስተውሎት እንለዋለን ማለት ነው በዋናነት አርቲፊሻል ኢንተለጀንስ እንግዲህ ሁለት አይነት ካታጎሪዎች አሉት አንደኛው ካታጎሪ እነዚህ የጀነራል አርቲፊሻል ኢንተለጀንስ የሚባለው ሙሉ በሙሉ የሰውን ባህሪ የሚተካ አርቲፊሻል ኢንተለጀንስ አይነት ኢኒሼቲቭዎች አሉ። ሁለተኛው ደግሞ ይሄ ናሮ የሚባለው አርቲፊሻል ኢንተለጀንስ ነው። ይሄ በስፔሲፊክ በሆኑ ኤሪያዎች ላይ ብቻ ለምሳሌ ፋይናንሻል ሴክተር ላይ ብቻ ልንጠቀመው የምንችለው ወይም ሴኩሪቲ ላይ ልንጠቀመው ወይም የማጭበርበር ላይ ወይ ፍራውድ ላይ ልንጠቀመው የምንችላቸው የናሮ አይነት የአርቲፊሻል ኢንተለጀንስ አይነቶች አሉ ማለት ነው። ይሄ ቴክኖሎጂ ወደ ዓለማችን ከተዋወቀ ቆይቷል የሚል ሐሳብ ማንስተው ነበርና እንደው ትንሽ እንደው ታሪካዊ ዳራዋን አጠራርገው እስኪ ግለጹ። ታሪካዊ ዳራው 1942 ላይ በተለይ አላን ቲዩሪንግ የሚባለው ሰው የሰራው ማሽን ነበር the Turing machine እንለዋለና የቱሪንግ ማሽን ነው። ማሽን እንደ ሰው ሊያስብ ይችላል እንደ ሰውም ደግሞ አክት ሊያደርግ ይችላል የሚል ሐሳብ ይዞ ምሳሌ ያሳይተው ነበርና የዛም ምሳሌ የነበረው በተለይ ሁለት አንድ ማሽን እና አንድ ሰው አርጎ የሆነ ሰው ቻት ያረጋቸዋል ሁለቱ ይመልሱለታል ከጥቂት ደቂቃ በኋላ ይጠይቃል ሰውየው የትኛው ነው ሰው የትኛው ነው ማሽን እና ሰውየው መመለስ አልቻለም እስከሚያቀተውና ያኔ ምን አለ ማሽን እንደ ሰው ማሰብ ይችላል እንግዲህ ይህ ሳቤ ያለ 1952 ላይ የተሰራውኛ የቻይና ዳማ የምንለውን ፔጋሞን የምንለውን በራሱ ተምሮ የሚያሸንፍ በተለይ ኒውራል ኔትስ አሁን ዲፕ ለርኒንግ ይባላል 1952 ላይ ሂሳቡም በተወሰነ ደረጃ ኢምፕሊመንቴሽኑም የነበረው ነውና ያኔ ያንን ማሽነፍ ይችላል ትንሽ ቆይቶ ወደ 90 ስንደርስ የዓለምን ካስፓሮቭ የሚባለውን ሰው ቼዝ ያሸነፈ ዲፕ ብሉ ማሽን ነበር IBM የሰራው እሱም አርቲፊሻል ኢንተለጀንስ ቤዝድ ነውና ያሸነፈበት ለምሳሌ ያኔ ቼዝ ያሸነፈ ካስፓሮቭን ያሸነፈው ሰዎች የቼዝ ኤክስፐርቶች የሚባሉት ናቸው እንግዲህ ካስፓሮቭ ያኔ ባለም አንደኛ የነበረ ነውና የተጠቀመው መንገድ ከዚህ በፊት ማንንም ያልተጠቀመበት እንደውም ስተት ነው የተባለው መንገድ አልፎ ነው ያሸነፈው ከዛ በኋላ ግን የኮምፒቲሽናል ሪሶርስ ማሽን ያስፈልገናል ሄቪ ማሽኖች እነሱ ባለመኖራቸው ከሰባ በኋላ ባለው
እስከ 80 ባለው የዛ ዊንተር ነበር ቀዝቃዛ ነበር እና እንዲህ ያለ ነው 90 ኪክ ያረገ የመጣው አርቲፊሻል ኢንተለጀንስ በአሁኑ ሰዓት ምን ላይ ደርሷል ወይም ለምን ለምን አገልግሎቶች እየተጠቀምንባቸው እንገኛለን ወደ ፋይናንስ ሴክተሩ ከመምጣታችን አዎ በጠቅላላ አርቲፊሻል ኢንተለጀንስ አሁን ያልተጠቀምንበት ቦታ የለም በቀላሉ መልሶ ከጤና ጀምሮ እስከ ግብርና ከመርት ምርታማነትን እስከ መጨመር ጀምሮ ወንጀልን እስከ መከላከል ወንጀለኛን እስከ መያዝ ድረስ አሁን የምታያቸው የድሮን ቴክኖሎጂዎች የሰውን ጤና ሞኒተር ማድረግ ከባንኪንግ ያልገባበት የለም አርቲፊሻል ኢንተለጀንስ ዳታ በተገኘበት ሰው አስተውሎ ሊሰራ ባለበት በየትኛውም ቦታ በጣም ውሳኔ ለመስጠት የሚረዱ ነገሮች በሚያስፈልጉበት ቦታ ሁሉ አርቲፊሻል ኢንተለጀንስ አለ ቀደም ሲል እንግዲህ ኢንተርኔት ነው የምናቀው ምን ያክል ዓለምን እንደቀየረው እናቃለን እንግዲህ በቀጣይ ደግሞ አርቲፊሻል ኢንተለጀንስ ዓለምን ወደ ሌላ ዳይሜንሽን ይከተዋል የሚል አነጋገር አለና እንደው አርቲፊሻል ኢንተለጀንስ ከምናቀው ከኖርማሉ የኢንተርኔት ዓለም በምን ይለያል የሚለውን ትንሽ እንጨምርበት አዎ በጣም ጥሩ ጥያቄ ነው ኢንተርኔት እንግዲህ ስንል በዋናነት የኮምፒውተሮችን እርስ በርሳቸው ማስተሳሰር ዋናው ዓላማው ከዛ በኋላ መረጃ መቀያየር ለምሳሌ ኢሜል መላክ መቀበል ዌብሳይት ላይ መረጃ ማስተላለፍ እንዲህ አይነት መረጃዎችን ለመላላኪያ ምን ተጠቀመው ነው ኢንተርኔት ምን ለውም ዲጂታል ቴክኖሎጂ ምን ላቸው ዋና መሰረታዊ ዓላማቸው ምንድነው መረጃዎችን ማስተላለፍ ይሆናል ማለት ነው አርቲፊሻል ኢንተለጀንስ ጋር ሲመጣ ምን ይመጣል አውቶሜሽን የሚባለው ወይም ማዘመን ውሳኔ መስጠት ማገናዘብ ኮምፒውተሩ በራሱ እንዲያገናዝብ ቻትቦት ይኖረዋል እዛ ቻትቦት ላይ ልክ ሰውየው ገብቶ ሰርፍ ማድረግ ሲጀምር ገና ሃይ ሊለው ይችላል ሰላም እንዴት ነህ በራሱ ቋንቋ ሊያወራው ይችላል ማለት ነው ዌብሳይቱ ራሱ ሰውየውን ሊያወራው ይችላል ማለት ነው ያወራውና ከዛ ምንድነው የምትፈልገው የምትፈልገው ምንድነው ምን አይነት ሰርቪስ ነው ብድር ነው የምትፈልገው ወይስ የብራንቾቻችንን አቅጣጫ ነው የምትፈልገው ወይስ ዲጂታል ቻናሎቻችንን የምንሰጣቸውን ዲጂታል ቻናል አማራጮችን ነው የምትፈልገው ምንድነው የምትፈልገው የሚለውን ጥያቄ አውቶማቲካሊ ጠይቀዋል ማለት ነው ሰውየው ከዛ ሰውየው በሚመልሰው ላይ ቤዝ ያደረገ ደግሞ ውሳኔ ይወስንለታል አንተ ያንተ ጥያቄ ከዚህ ጋር የተገናኘ ስለሆነ ወደዚህ ኬድ ጥያቄ ከዚህ ጋር ይሄንን ስለሆነ ፍላጎት ወደዚህ ኬድ ወይም ደግሞ ይሄንኛው መረጃ ስለሆነ የምትፈልገው ይሄው ለመረጃው የሚለውን ከቋቱ ላይ ወይም ከዳታቤዙ ላይ ወይም ደግሞ ከስቶሬጁ ላይ ያወጣ መረጃውን ይሰጣዋል ማለት ነው ምናልባት ዶክተር ከዚህ ጋር መከታተለው ነገር ኢንተርኔትን ያው በአሜሪካ ዲፌንስ እንትን ውስጥ የተሰራ የሪሰርች ፕሮጀክት ነው በኋላ ለዓለም የበቃውና የዛ ዳይሬክተር እንደዚህ ይላል አርቲፊሻል ኢንተለጀንስ ዘ ኔክስት ኢንተርኔት ነው ይላል እንግዲህ ኢንተርኔት ምናል የገዘፈ ተጽኖ እንዳመጣ ባለም ላይ እንደምታቀው ሁሉ ካርቲፊሻል የሚመጣው ደግሞ እንግዲህ ከኢንተርኔት ላይ ተነስተው ያለ ሌላ ከፍ ያለ ተጽኖ ነውና ያችን ለማለት ነው በጣም አሪፍ ሌላው ዓለም ይህን ቴክኖሎጂ እንዴትና እስከምን ድረስ እየተጠቀመበት ነው ቀድም አንስተናል ምናልባት ምን ጨምረው ነገር ካለ ሰዎች በቀለለ መንገድ እንዲረዱት አርቲፊሻል ኢንተለጀንስ እስከምን ድረስ ህይወታችን ያቀለለው ነው ወይም እስከምን ድረስ ጥቅም ላይ ያዋል ነው የሚለውን ትንሽ ምንጨምርበት ደስ ይለኛል ሰው ሰራሽ አስተውሎት ዓለም ላይ ጥቅም ላይ ያልወለበት ዘርፍ የለም መኪና እንግዲህ ያለ ድራይቨር ገብተህ በራሱ ጊዜ ዳይሬክሽኑን ወይም ደግሞ የት መሄድ እንዳለብህ ብቻ ነግረው የትራፊክ ምልክቶቹን እያየ መቆም ባለበት ሰዓት ቆሞ መሄድ ባለበት ሰዓት ሄዶ ደሞ እያናገረ መረጃ እየከፈተልህ ለምሳሌ አሁን አሌክሳ ምትባል የአማዞን እንትናለች ቴፕ ናት እና እሷ ከክላውዱ ጋር ትገናኛለች እና ለምሳሌ ጠዋት ላይ ፊትህን እየታጠብክ እስቲ ዘፈን ክፈችልን ያለም ፀሐይን ዘፈን ወይም የሆነን ሰው የአማርኛ ዘፈን ክፈችልኝ ስትላት አውቶማቲካሊ ሰርች አድርጋ ዘፈኑን ልትከፍትለት ይችላል ነው ሌላኛውና በጣም ትልቁ ኤሪያ ደግሞ ሳይበር ሴኩሪቲ ላይ ነው ሳይበር ሴኩሪቲ ላይ ለምሳሌ ማልዌር ወይም ሶፍትዌር ምንላቸው አሏል ሶፍትዌር ለምሳሌ ኮምፒውተራችን ላይ ምንጠቀምበት ወይም ሞባይላችን ላይ ምንጠቀምበት ለምሳሌ ካልኩሌተር አለ አይደል ካልኩሌተር ምንድነው ሶፍትዌር ካልኩሌት ለማድረግ ብቻ ማለት ግን ማልዌር ከሆነ ካልኩሌት ማድረግ ብቻ አይደለም ባክግራውንድ ላይ ምን ሊያደርግ ይችላል የኛን መረጃ እየወሰደ ሊደውል ይችላል ፍራውድ ሊሰራበት ይችላል
የኛን መረጃ የኮምፒውተሩን ወይም ደግሞ የሞባይላችንን ስክሪን ሪከርድ ያደረገ whatever ምን አድርጋቸውን ምን አወራቸውን ወሬዎች የምንሰራቸውን ስራዎች በሙሉ ሪከርድ ያደረገ ለፍራውድስተር ወይም ደግሞ ለሳይበር አታኩል ያስተላልፍ ይችላል ማለት ነው። ስለዚህ ሳይበር ሴኩሪቲ ላይ በጣም በሰፊው እዚ ባንኩም ላይ ተጠቅመንበታል በአለምም ላይ ደግሞ ሳይበር ሴኩሪቲ ላይ በተለይ ትሪት ኢንተለጀንስ ላይ ዳርክ ዌብ ኢንተለጀንስ ላይ ብራንድ ሞኒተሪንግ ላይ ፋይናንሻል ላይ ደግሞ ሪስክ ማኔጅ ለማድረግ የፋይናንሻል ሪስክ ወይም ደግሞ የባንክ የፋይናንስ ፖርትፎሊዮ ዲፋይን ለማድረግ ዳታ ድሪቨን የሆነ ዲሲዥን ወይም ደግሞ በጣም ሃየር ኦፊሻሎች ውሳኔ ለመወሰን ሊደርሺፕ የዳታ ድሪቨን የሆነ ሊደርሺፕን ለማምጣት ይሄ በሙሉ አርቲፊሻል ኢንተለጀንስ አገልግሎት ከመዋለባቸው ይራሽ ባንካችንና ወደ ፋይናንስ ሴክተሩ እንመጣበታለን። ዶክተር ትንሽ ጨምርበት እስኪ ጨረቃ ላይ ጠርጠፈልኝ ዶ ይሄደ የሆነ ድንጋይ ሲያጋጥመው እኮ ድንጋዩን ዘሎ የሆነ ነገር እግር ያለው ሆኖ ከዛ ተቀይሮ ደግሞ የሆነ ሜዳ ሲያገኝ ደግሞ በጎማ ሜድ ሆኖ አዶፕት ያደረገ ማለት ነው። አደጋ ሲደርስበት ራሱን ያስተካከለ የሚያደርግ ደግሞ ከህክምና አንፃር እስከ ሰርጀሪ ድረስ እኮ ተደርሷል። አምናልባት ብዙ ሰው ያስተውለዋል አሁን ዩቲዩብ ላይ የሆነ ነገር ያያያችሁ ከዛ ቀጥሎ ቀጥታ ከሱ ጋር ያልተገናኘ ስታንተ ያላሰብከውን ግን ከሌላ ቦታ አምጥቶ ያንተን ፍላጎት መሰረት ያደረገ ነገር ያመጣል ይዞ ይሄዳል። በቃ ያቃል በቃ ዘ ሆል ሲስተም ዳታው ላይ ትሬን ተደረገ ምናቃቸው አልጎሪዝሞች ሜተድስ አሉ ያንን ተጠቀመ ከዛ በራሱ ውሳኔ እየወሰነ ይሄዳል። በጣም ብዙ ትርፋማነት አምጥቷል። የአርቲፊሻል ኢንተለጀንስ ማርኬት ቫልዩ አሁን ያለበት ግሎባሊ ኢን ትሪሊየንስ ነው ደሞ ይጨምራል እና በጣም የሚገርሙ ነገሮች አሉ። እዚህም ሀገር የተሰሩ ብዙ ነገሮች አሉ። የአርቲፊሻል ኢንተለጀንስ ለመጠቀም የሚያስፈልጉ ምቹ ሁኔታዎች ምንድናቸው የሚለውን ብንጨምር የመጀመሪያው ዳታ ያስፈልጋል። ለውቀት ማለት ነው የተከማቸው ውቀት ያስፈልጋል የመጀመሪያው ማለት ነው። ሁለተኛው ኢንፍራስትራክቸር ያስፈልጋል። የኮምፒዩቴሽናል ሪሶርስ ምንለው ዳታ ሴንተር ሊሆን ይችላል ወይም ያንን ውቀት እምናከማችበት ሲስተም ያስፈልጋል። ኮምፒዩቴሽናል ሪሶርስ ያስፈልጋል። ይሄ ማሰቢያ ካልኩሌት ማድረግ ፕሮሰስ ማድረጊያ ማከማቻ ያስፈልጋል ስቶሬጅ ምንለው። ከዛ ደግሞ ቀመሩ ያስፈልጋል አልጎሪዝሙ ማለት ነው። ግብአት ለማን መስጠት አለበት ለዛ ለኮምፒውተሩ ያስገባል። ኮምፒውተሩ ላይ የተገጠመው ደግሞ ይሄ ሰው ሰራሽ አስተውሎት የሚባለው ነገር ምን ማድረግ እንዳለበት በተማረው መማር አለበት ማገናዘብ አለበት መወሰን አለበት። ከዛ ደግሞ ልክ እንደ ሰው የሰውን ቋንቋ ማውራት አለበት እንሌለም ልክ እንደዛ ያንን ውሳኔ እንዲወስን ይረዳዋል ማለት ነው። መረጃ ላይ የተመሰረተ ውሳኔ መወሰን ለየትኛውም ተቋም ወይም የትኛውም ሀገር ላይ ለሚኖር መሪ ወይም ተቋምን ወይም ሀገርን ለሚመራ መሪ ግብአት ሆኖ ሊያገለግል ይችላል። አርቲፊሻል ኢንተለጀንሱ ያንን ዲሲዥን ወይም ደግሞ ውሳኔ ለመወሰን የሚያስችል ዳታ ኦሬዲ አለን። ለምሳሌ አሁን ሲቢ ላይ 40 ሚሊዮን ደንበኛ አለን ማለት የ40 ሚሊዮን መረጃ አለን ማለት ነው። የ40 ሚሊዮኑ ደግሞ ትራንዛክሽን አለን። በቀን እኮ እስከ 6 ሚሊዮን 7 ሚሊዮን የሚደርስ ትራንዛክሽን አለን በዲጂታል ቻናሎቻችን ማለት ነው። ይሄ ማለት እነዛ ደንበኞቻችን ከባንኩ ጋር የሚያደርጉት ኢንተራክሽን። ይሄ ሁሉ መረጃ ተወስደና የትኛው ደንበኛዬ ነው ለባንኩ ተአማኝ፣ ስለዚህ ብዙ ባበድረው ነገ ላይ የሚመልስልኝ የሚለውን ውሳኔ መወሰን ትችላለህ። በኢትዮጵያ ደረጃ ምናልባት እንግዲህ ዶክተር አንተ የምትሰራበት የአዲስ አበባ ዩኒቨርሲቲ ራሱን የቻለ አርቲፊሻል ኢንተለጀንስ ክፍል ወይም ይህንን ጥናት የሚያደርግ ሪሰርች የሚያደርግ እንዳላቃለሁ፣ በሀገር አቀፍ ደረጃም የአርቲፊሻል ኢንተለጀንስ ኢንስቲትዩት እንዳላቃለሁ። ምን ያክል ጉዳዩ ገብቶን ከዓለም ነባራዊ ሁኔታ ጋር እየተራመድን ነው? በመንግስትም እንደ ሀገርም ምን ያክል ወደ ሀገራችን ይህንን ጉዳይ አውቀን እያመጣ ነው ለጥቅም ለመዋል እየተንቀሳቀስን ነው ማለት እንችላለን? በአገር ደረጃ በመንግስት ደረጃ የተሰጠው አቴንሽን ከፍተኛ ነው። በምን ታቃለ ክሊርሊ አርቲፊሻል ኢንተለጀንስ ኢንስቲትዩት በኢንስቲትዩት ደረጃ መቋቋሙ ያንን ያሳያናል። እዛ ላይ የሚፈሰው መዋለ ነዋይ የሚያሳየው የተሰጠውን አቴንሽን ነው። እና አቴንሽን ተሰጥቶታል በሀገር ደረጃ። ብዙ ዩኒቨርሲቲዎች በአርቲፊሻል ኢንቴሊጀንስ ከእሱ ጋርም የተገናኙ ከዳታ ሳይንስ ከኖሌጅ ጋር የተያያዘ ሪትራይቫል ጋር የተያያዙ ፕሮግራሞችን በማስተርስ በፒኤችዲም ደረጃ እየተሰሩ ነው። ሰው እንግዲህ የሰው ኃይል ልማት እየጨመረ ያለበት መንገድ ነው። በቂ ነው ወይ? ገና አይደለም። አንዳንድ ድርጅቶችን ስታይ እዛ ጋር ያለው ንቃት ብዙ ሳይሆን ደግሞ ታያለ። በሁሉም ዘርፍ
كجبريو كميسارو جبري كميارسو مريت جمرو ليتكم ميتشالون بنامتا كفتايا نجر نامتا لن بياسبا لون تاغوراو ينجرو جيزي فجال مسرسو جيزي فجال تايزون متوزو قوسوشنا strategyوش with the coming years but I'm expect other gallo and the mutu and the minsama then back in yet set attention alle and the ganabuzu challenge of charlo data centers but I'm bizuallo بكلولو تشالو بعديسا بتأم بزوالو كم بزوجي أيدل ناتشو هينيون يا ماستوا برنا وادان دليام تتو وادان قاتام تتو يراتاو قات مفتر يا كومبيتيشنال أكمن يا ما دابر كذا يعني دمو لهولم أفيلبل مدرج داتام سي سب سب هولم يمي سب سب بتن يمي برتات تبت منجد سرعت دمو تجمع بتو ريل ممتاز على بيت بتأم يانج جينريشن علن بتأم ليرادون ميشلو بتأم بزوالو كيلو تج أمره بزو ما درك سلمي تشال بيجي أني بقولي أمنا له. يتوبي أنا قد بنك بتشامس يا عند بنك عند فاينانس إنستيتيوشن أرتيفيشال إنتليجنس من أكلية تكمل بتنو كدهم لما نسات مكرر لنا إسكامس ندرس لنتكمل بتنشلال مودة فيت يميلون نقدر لنسا. وده بنك وده فاينانس مسلم متى ببزو إيريوش لي متى قبل تشال داتا أوس كال درس ومرجع أوس كال درس مكنيات ما أرتيفيشال إنتليجنس وأنا ومجبو مرجع. مرجع يا مرجع قوات نزل إنفراستراكتشر داتا سينترو قدم داتا جلسة قال كذا كاميرا ينورال يعني كاميرا بلايس نادر جبت بزواج الكل لين لينسات بس إن شاء الله وان نو نو تشوزر فوشكن بتالي ببنك أكابي لاي كانسان يا مجمع مريو سايبر سيكوريتي ويم دهن النت لاي أقل قلوت ما استدش لال دهن النت لاي مالت لمسالي እንዴው በትንሹ ለመግለጽ ያክል ለምሳሌ አንድ ሰራተኛችን ሁል ጊዜ ከዚህ ብራንች ላይ ሆኖ አገልግሎት ሲሰጥ የነበረ ሰራተኛ ከዚህ ተነስተው ሌላ ጊዜ ከጎንደር ወይም ከጅማ ሲስተም አክሰስ ማድረግ ቢችል የሰውየው ባህሪ ተቀይሯል ማለት ነው። ስለዚህ የሴኩሪቲ ሲስተሙ ምንድነው የሚነግረው ይሄ ደህንነቱን ማኔጅ ለሚያደርገው ሰው ይሄ ሰው ይሄ ሁሉ ጊዜ የሚገባ የነበረው ከዚህ ከአዲስ አበባ ነበር አሁን ላይ ግን እየገባ ያለው ከጎንደር ነው ይሄም የሚያመለክተው ወይ አካውንቱን እዛ ጎንደር ያለ ሰውዬ እየተጠቀመበት ነው ወይም ደግሞ ሰውዬው ወደ ጎንደር ሄዷል ማለት ነው ስለዚህ ቼክ አድርገው ነው ይሄ እንግዲህ የሰውዬውን ባህሪ ተምሮት ነው ማለት ነው አርቲፊሻል ኢንተለጀንስ ኢኔብልድ የሆነው ማሽን ማለት ነው ወይም ደግሞ ሲስተም ማለት ነው ሲስተሙ ለማን ይነግረዋል ሲስተሙን ማኔጅ ለሚያደርግ ኢቭን ሪስፖንሱ አሁን ላይ ያለው የሴኩሪቲ ኢንሲደንት ኤንድ ሪስፖንሱ በአርቲፊሻል ኢንተለጀንስ ድሪቨን ይሆናል ላይክ ለምሳሌ ይሄንን ሰውዬ ዝጋው ምክንያቱም አክሰስ ያደረገ ከነበረበት ባህሪ ስለተቀየረ ወይም ደግሞ ጠይቀው ሰውዬው አንተ ነህ ወይ ብለህ በሞባይሉ በቴክስት ወይም ላክለት ወይም በኢሜል አድራሻው ላክለት አንተ ነህ ወይ የገባህ ያለው የሚለውን ዲሲዥን የሚሰጥ እንግዲህ ሴኩሪቲ አውቶሜትድ ኤንድ አውቶሜትድ ሪስፖንስ የምንለው ሶሉሽን ሁሉ በባንክ ደረጃ አኳየር እየተደረገ ነው እኔ እንኳን በማቃቸው ሁለት ሶስት ባንኮች የኛን ባንክ ጨምሮ ይሄንን ሶር ሶሉሽን አኳየር አድርገዋል ማለት ሰው ሳይኖር ሲስተሙ ራሱ በራሱ ጊዜ ይሄ ሴኩሪቲ ወይም ይሄ ኮሙኒኬሽን ሲስተሞች ከሲስተም የሚያደርገው ሰው ከሲስተም ጋር የሚያደርገውን ኮሙኒኬሽን ትክክል ነው ወይም አይደለም የሚለው ለይቶ አይ ይሄኛው አታክ ነው ጥቃት ነው አይ ይሄኛው ትክክለኛ የዳታ ትራንዛክሽን ነው የሚለው ለይቶ አክሽን እንዲወስድ ያደርጋል ማለት ነው ሌላኛው ፍራውድ ነው ይሄ ማጭበርበርን ለመከላከል በተለይ ማጭበርበር ላይ በጣም ሰፊ የሆነ የአርቲፊሻል ኢንተለጀንስ ምክንያቱም ከሰው ባህሪ ጋር ይገናኛል ማጭበርበር ለምሳሌ አንድ ደንበኛችን ሁል ጊዜ በሞባይል ባንኩ የሚያወጣው የገንዘብ ትራንዛክሽን መጠን ይታወቃል ለነማን እንደሚልክ ይታወቃል ለምሳሌ ወደ ራሳችን ስንመለከት እኔ ሁል ጊዜ ለራሴ ላወጣ ይችላል ወይ ለአባቴ ልልክ ይችላል ለልጄ ልልክ ይችላል ለቤተሰቦቼ ለተወሰኑ ሰዎች የሆነ ጊዜ ደግሞ ለማላቀው ሰው ልልክ ይችላል የሆኑ ክፍያዎችን ስከፍል ማለት ነው ግን all of a sudden ከኒ ገንዘብ ከተለመደው ገንዘብ የኒ መጠን የበለጠ ትራንዛክሽን ወደ አሜሪካ ወይም ሳምዌር ቢላክ ሲስተሙ አውቶማቲካሊ ዲቴክት አድርጎ ፍላግ ማድረግ ከዛ ሆልድ ማድረግ ትራንዛክሽኑ ከዛ ሰውየውን ኮንሰልት ማድረግ በኢሜይሉ ሊሆን ይችላል በኤስኤምኤስ ይሄንን ትራንዛክሽን እየፈጸምከ ያለው አንተ ነህ ወይ
ትክክለኛ ሰው ይሁን ለመከላከል ማለት ነው። ስለዚህ አርቲፊሻል ኢንተለጀንስ በዚህ መልኩ በተለይ አጭበርባሪዎችን ለማያዝ ወይም ደግሞ ደንበኞች ወይም ደግሞ ሰራተኞች በአጭበርባሪዎች እንዳይጠለፉ ለማድረግ አገልግሎት ላይ ይውላል። የተከበራችሁ ተመልካቾቻችን አርቲፊሻል ኢንተለጀንስ AI ወይም ደግሞ ሰው ሰራሽ አስተውሎትን በሚመለከት እንግዶችን ጋብዤ ያደረኩት ውይይት የመጀመሪያው ክፍላችን በዚህ ተጠናቀቀል። በቀጣዩ ክፍል ሁለተኛውን ውይይታችን ይዘን እንመለሳለን። እስከ ሳምንት መልካም ሳምንት።